ዓለም ለደካሞች ቦታ የላትም። አፈር ልሰህም ቢሆን ተነስ። ሕይወት አንዳንዴ ትበረታለች። ካልጠበቅነው አቅጣጫ መጥታ ዘርራ ትጥለናለች። ያኔ ጉልበታችን ይዝላል፣ ተስፋችን ይጨልማል፣ ምድሩም ይከብደናል። ነገር ግን ትልቁ ውድቀት መውደቁ ሳይሆን ወድቆ መቅረቱ ነው። አፈር ልሰህም ቢሆን ተነስ የሚለው ጥሪ የሽንፈትን መራራነት ቀምሰህም ቢሆን መልሰህ እንድትቆም የሚገፋፋ የነፍስ ጥሪ ነው። መሬት መላስ ማለት የመጨረሻው የውድቀትና የስቃይ ጥግ ላይ መድረስ ማለት ሊሆን ይችላል። ነገር ግን አፈር የነካ ሰው ወደ ታች ዝቅ ሊል አይችልም። የቀረው አንድ መንገድ ብቻ ነው፣ ወደ ላይ መውጣት። ውድቀትህ የጉዞህ ማብቂያ ሳይሆን ይበልጥ ጠንክረህ እንድትነሳ የሚረዳህ መነሻህ ነው። ትቢያውን አራግፈህ ስትቆም ካንተ በላይ ብርቱ የለም። እውነቱ መራራ ቢሆንም ዓለም ለሚያለቅሱና እጅ ለሰጡ ሰዎች የራራችበት ጊዜ የለም። ቆመህ ስትታይ ሁሉም አብሮህ ይቆማል። ወድቀህ ስትታይ ግን ብዙዎች ይረግጡሃል። ዓለም የምታከብረውና ቦታ የምትሰጠው ለታጋዮች፣ ለጽኖዎችና ለማይበገሩ ሰዎች ነው። ደካማ ነኝ ብለህ ራስህን አትልቀቅ። በውስጥህ ያለውን አንበሳ እንዲነቃ አድርገው። ከወደቅክበት ስትነሳ የምታገኘው ጠባሳ የውርደት ሳይሆን የጀግንነት ምልክት ነው። ያ ጠባሳ ምን ያክል ፈተናን እንዳለፍክና ምን ያክል ብርቱ እንደሆንክ ለዓለም የሚናገር ሕያው ምክር ነው። አፈር የላሰ ሰው የድልን ጣዕም ከማንም በላይ ያውቀዋል። ዛሬ ላይ ያለህበት ሁኔታ ነገህ አይደለም። ተነስና ታሪክህን በራስህ እጅ ጻፈው፣ በአዲስ ከትበው። ሕይወት መሬት ላይ ዘርራ ጥላን ተስፋ የለም ስንል ምን እናደርጋለን? ሕይወት ስታስመርር ዳግም መነሳትና በድል ማጠናቀቅ፣ ወድቆ አለመቅረት፣ አፈር ልሶ መነሳት ዳግም መወለድ ነው። ስለዚህ ራሳችንን አጠንክረን የተሻለ ደረጃ ላይ እንድረስ። የጽሑፉ ምንጭ የአእምሮ ምግብ። ሕይወትና እውነታዋ። አንደኛ፣ ሕይወት ሁልጊዜም ፍትሃዊ አይደለችም። ጥሩ ያልሆኑ ሁኔታዎች ይከሰታሉ። በዚህ ውስጥ መቆየት ደግሞ አንተን የበለጠ ሊጎዳህ ይችላል። ስህተት ከሠራህ፣ ውድቀት ካጋጠመ ሁልጊዜም ላንተ እንደገና እድል እንዳለና መጨረሻህም እንዳልሆነ ወቅ። ሁለተኛ፣ እያንዳንዱ ሰው ችግሮች ይኖሩበታል። ግን ያ ሰው ችግሮቹን ለመወጣት ፈጣን እርምጃ ከመውሰድ ይልቅ ያለማቋረጥ በሕይወቱ ውስጥ በተፈጠሩ ስህተቶች ላይ ቢያተኩር ችግሮቹን ከማወሳሰብ ውጭ መፍትሄ አይኖረውም። በመሆኑም ችግሩ ላይ ሳይሆን መፍትሄ ላይ እናተኩር። ሦስተኛ፣ እያንዳንዱ ሰው ስህተት መስራቱ ዓለም አቀፋዊ ሐቅ ነው። ማንም ፍጹም አይደለምና። ስለዚህ ስህተትህን ሊያስተካክልና ከውድቀትህ ሊያነሳህ የሚችል የሆነ ነገር ካለ ግፋበት። እናም አስፈላጊ የሆነውን አድርግ። ሊተገበር የማይቻል ነገር ቢሆን ግን እርሳው። በአዲስ ሁኔታም ጀምር። ከሆነ ብቻ ብለህ አስብ። ይህ የተስፋ መቁረጥ ስሜት እርግጠኛው መንገድ ነውና አሁን ልታደርገው ስለሚገባህ ነገር በርትተህ አስብ። አራተኛ፣ ራስህን መቀበልና የተቀበልከውንም ማንነት ማፍቀርን ተማር። ሕይወት በመንገድህ በምታመጣቸው በእያንዳንዱ ልምድ ውስጥ ራስህን የተሻለ ለማድረግ መጣርክን አታቋርጥ። አምስተኛ፣ እጅግ የበራ የወደፊት ዘመን የተመሠረተው የትላንቱን በመርሳት ላይ ነው። ያለፉ ውድቀቶችህንና የልብ ስብራቶችህን እስካላስወገድካቸው ድረስ በሕይወት ውስጥ ወደፊት መራመድ አይቻልህም። ስለዚህ በተደናቀፍክበት እንደገና ቶሎ ለመነሳት አንዲት ቅጽበት እንኳን በጸጸት ሳታባክን ወደፊት ተጓዝ። ስድስተኛ፣ ለመጣው ሁሉ ጠንካራ፣ ለቀጣዮች ደግሞ ዝግጁ ሁን። ምክንያቱም እያንዳንዳቸው ከዚህ በኋላ ለሚመጣው እንደ መሪ የተላኩ ናቸው። የዕለት ከዕለት ግጥሚያዎቻችንና ፈተናዎቻችን ሕይወት ባዶና አንድ አይነት ትሆናለች። ችግሮች አብዛኛውን ጊዜ ልንማራቸው ግድ የሚሉን ዕውቀቶች ናቸው። ስለዚህ ሁሉንም የሕይወት ተሞክሮች ደስተኝነትን ከሰፈነበት አቀባበልና ከእምነት ጋር ተግባባቸው። ሰባተኛ፣ በሚያጋጥምህ በእያንዳንዱ ችግር ውስጥ የተደበቁትን ስጦታዎች በማስተዋል ሆነህ መርምር። ሰው መሆን እንደ እንግዳ ቤት ነው። እያንዳንዱ ማለዳ አዲስ አዳራሽ ነው። ደስታ፣ ሐዘንና ጊዜያዊ ግንዛቤዎች እንዳልተጠበቀ ጎብኚ ሆነው ይመጣሉ። ሁሉንም በጸጋ ተቀበላቸውና ተደሰትባቸው። ስምንተኛ፣ ከተሳሳት ካረም ከወደቅ ተነሳ እንጂ ፈጽሞ አታጉረምርም። ተስፋ መቁረጥ ከሚሉት ክፉ ጠላት ተጠንቀቅ።
ከሐቁ አትሸሽ። ጥፋተኛ ስትሆን ጥፋተኝነትህን ተቀበል። ነገሮች ሲበላሹብህም ስህተትህን መቀነስ ላይ አተኩር። ከጥፋትህ ተምረህ ወደ ቀጣዩ ተግባር ተሻገር። ምክንያቱም የሕይወት ግብ ወደፊት መገስገስ እንጂ ክስና ሰበብ አሊያም ጸጸት ላይ መቆም አይደለም። ያለፉ ስህተቶችህንና ውድቀቶችህን እዚያው ተዋቸው። 9ኛ አንድ ሕፃን ለመራመድ ሲፍጨረጨር ብናስተውል ማብቂያ የሌላቸውን ውድቀቶች እናያለን። ስኬቶቹ ግን በጣም ጥቂት ናቸው። ነገር ግን በተደጋጋሚ ውድቀቶቹ እንዳሉ ሆነው የማይቻል የሚመስለውን ነገር ማድረግ የቻለውን ሕፃን በኃይለኛ ደስታ ውስጥ ይዋጣል። በጊዜው አቋሙን ስለመጠበቁ እንጂ ስለወደቀባቸው ጊዜያት ያን ያክል ሳይጨነቅ ከደስታ ወደ ደስታ ይሸጋግራል። አንተም አታማር፣ ጊዜ አታጥፋ። ተስፋ በማድረግና ጠንክረህ በመስራት ሕይወትህን በደስታ ሞልተህ ትኑር። እርግጥ ነው አስቸጋሪ ይሆንብሃል። ነገር ግን ሁልጊዜም ቢሆን ሕይወትህን ስኬታማ የምታደርግበት ራስህን በውብ ልጅነት የምትቀርጽበትና በውስጣዊ ሕይወትህ ያለህን ብልጽግና የምትጨምርበት መንገድ አለ። በመሆኑም ሙሉ ዓለም ቢታሰብ ለአንተ የተሻለ ቦታና ሁኔታ ሊኖር እንደማይችል ማሰብህን አቁም። 10ኛ ስኬት የምታመራው ፈጽሞ ተስፋ ወደማይቆርጡ ሰዎች ነው። ምንም እንኳን ያልተሳኩ ነገሮችን የውድቀት መጠናችንና የስህተታችን ብዛት ቢያልፍም ተስፋ አትቁረጥ። ምንጭ የልህቀት ማዕከል። የፍቅር ቃል ዕድሜ። ፍቅርን ያክል ነገር ተሸክሜ ስኖር በልቤ ትከሻ ቃል አጥረኝ የሚል ቃል ካፌ አይወጣም ላወድስሽ ስሻ። እንዳውም ሳፈቅር ቃል ነው የሚተርፈኝ፣ እንኳንስ ቃል ሊያጥረኝ ሁሉ ያጥረብኛል። በልብሽ ቅርጽ ውስጥ መውደድሽ ሲያገዝፈኝ፣ ቃልም ነው በመንፈስ ልሳን እየሰጠ የሚያስለፈልፈኝ። እናልሽ ዓለሜ አዲስ ፊደል ባልቀርጽ አዲስ ቃል ቀምሜ ትርጉሙ እንዲገባሽ የልሳን ቃሎችን በአንዲት ቃል ተርጉሜ አፍቄ ሜሌጽ አልኩሽ። አፍቄ ሜሌጽ ማለት በእኔ ትርጓሜ ሁሉ ያጥራል እንጂ አያጥርም ማለት ነው። የፍቅር ቃል ዕድሜ። ሳፈቅርሽ የሆነ ሰፊ ያልኩት ዓለም በአንድ እርምጃ አለቀ። ሳልሄደው ሚደክመኝ ተራራና ጋራው ከእግሬ ስር ጠለቀ። ሩቅ ያልኩት ሰማይ ሩቅ የሚመስለኝ ነካሁት በስንዝር። ጨረቃና ፀሐይ ከኮከብ ያንሳሉ ከፍቅርሽ ግዝፈት ስር። ሳፈቅርሽ የሆነ ንጉሥን ከዙፋን ማርከው የሚያወርዱ የኃያላንን አቅም በጥቅሻ የሚያርዱ ቆነጃጅት ሴቶች ቃል አጥረኝ በሚል ቃላት የተሞሉ ከፍቅርሽ ግዝፈት ስር ቃል ተገኝቶላቸው ፍንጋዎች ተባሉ። ሳፈቅርሽ የሆነ ቃል አጥረኝ በሚል በአፍቃሪ አንደበት ቃል ተትረፈረፈ። ሁሉን አሳንሶ በልቡ ቅርጽ ውስጥ ፍቅሩን አገዘፈ። ዓለሙን ሰርዞ ፍቅሩን ብቻ ጻፈ። ውዴ ሳፈቅርሽ ይህን አልኩ። ፍቅርን ተሸክሞ የሚኖር ልቦና ሁሉም ከፍቅርሽ ስር መሆኑን አውቅና አንቺን ለማወደስ እኔም ቃል ያጥረኛል። ቃል አጥረኝ ማለት ቃል እንደሆነ ግን ፍቅርሽ ይነግረኛል። እናልሽ ዓለሜ አንደበት ዝም ቢል ዝም አይልም ዓይኔ፣ ዝም አይልም ጥርሴ። ቃል አለው ጆሮዬ ዝም ቢል ምላሴ፣ ዝም አይልም እጄ፣ ዝም አይልም እግሬ። እኔ ቃል ቢያጥረኝም ሰማይና ምድሩ ፈጣሪና ፍጥሩ ለፍቅር ቃል አለው ይናገራል ፍቅሬ። ትርጉም ብንሰጠው ጥላቻ በራሱ ለፍቅር አለው ቋንቋ። አፍቄ ሜልጽ አልኩሽ የፍቅር ቃል ዕድሜ፣ ከዘላለም የሚያልፍ ዘላለም ነው በቃ። ድርሰት በላይ በቀለ ወያ